ሌላው ታይፕስ ኦፍ ሂት ኢንጂን። ስለዚህ ኤግዛምፕል ኦፍ ሪል ሂት ኢንጂን አይተናል። ታይፓቸውስ እንዴት ይከፋፈላሉ ካልን ሁለት ይከፈላሉ። ኢንተርናል ኮምበሽን ኢንጂን እና ኤክስተርናል ኮምበሽን ኢንጂን ተብለው። ኢንተርናል ኮምበሽን ማለት ቃጠሎ አሁን ያየናቸው ሁለቱም ኢንተርናል ናቸው። ምክንያቱም ፊውሉ ሲሊንደር ውስጥ ነው፣ ኢንሳይድ ዘ ፒስተን ነው መንደድ የነደደው። ስለዚህ ይሄ ኢንተርናል ኮምበሽን ኢንጂን ይባላል። ኤክስተርናል ደግሞ ፊውሉ በርኒንግ ፊውል ኢን ቻምበር አውት ኦፍ ዘ ፒስተን ነው፣ ሌላ ቻምበር ላይ ነው እያነደር የሞቀውን ነገር የምናስገባለት። ከዛ ኤክስፓንድ እያደረገ ስራ እንዲሰራ ምናምን የምናደርገው። ዘ ሂት ፍሮም ዚስ ፕሮሰስ ኢዝ ዘን ትራንስፈር ቱ ወርክ ፍሉይድ ሰች አስ ስቲም። በስቲም መልኩ ቪያ ሂት ኤክስቼንጀር ይገባል። ዚስ ፍሉይድ ዘን ትራንስፈር ቱ ዘ ፒስተን። እንደዚህ እየሆነ እንትን ይላል ማለት ነው። ሌሎች እኛ ያየነውን እስካሁን ዲዝል ሳይክል እና አውቶ ሳይክል አየን። ሌሎች ቫሪየስ ኢንጂን ሳይክሎች አሉ ማለት ነው። እነዚህ ኢንጂን ሳይክሎች ላይ ክላስ ትማሯቸዋላችሁ። እነ ኦቶ ሳይክል፣ ኦቶን አየን። ኦቶ ወይም ፔትሮል ኢንጂን፣ ፔትሮል የሚጠቀም ወይም ኦቶ ሳይክል ብለን አይተናል። ዲዝልንም አይተናል። እነዚህ ኮምፕሬሽናቸው አዲያቤቲክ ነው። ሂት ኢንፑታቸው ለኦቶ አይዞኮሪክ ላይ ነው ብለናል። ለዲዝል አይዞባሪክ ውስጥ ነው። ኤክስፓንሽናቸው አዲያቤቲክ ሂት አውትፑታቸው ሁለቱም አይዞኮሪክ ላይ ነው። ኮምበስቲን ኢንተርናል ናቸው። እንደዚህ ያየነው እስካሁን ኮምበስቲኑ ኢንሳይድ ዘ ሲሊንደር ነው የሚካሄደው ማለት ነው። ሌላው ብራይተን ወይም ጄት ኢንጂን፣ ካርኖት፣ ስተርሊንግ፣ ራንኪን ምናምን ነገር አሉ ማለት ነው። ካርኖት ምንድነው? ከዚህ ውስጥ በጣም ኢምፖርታንት የሆነው ሳይክል ካርኖት ነው። ካርኖት ሳይክል አክቹአሊ ካርኖት ሳይክል አይዲያል የሆነ ሳይክል ነው። የሚጠቀመው ሁለት አዲያቤቲክ እና ሁለት አይዞተርማል ነው። ሂት የሚያስገባው አይዞተርማል ላይ ነው፣ ሂት የሚያስወጣው አይዞተርማል ላይ ነው። እና እንደ ካርኖት ኢንጂን ያለ ከፍተኛ ኤፊሺየንሲ ያለው የለም። ማክሲመም ኤፊሺየንሲው የካርኖት ነው። በሁለት ቴምፕሬቸሮች መካከል ነው የሚሰራው፣ በከፍተኛ እና ዝቅተኛ። ሂት የሚያስገባበት ከፍተኛ ቴምፕሬቸር አለ፣ ኮንስታንት ቴምፕሬቸር ላይ ነው የሚያስገባው። ሂት የሚያስወጣበት አት ኮንስታንት ቴምፕሬቸር ላይ ነው ሂት የሚያስወጣው። ትንሽ ቴምፕሬቸር አለ፣ በሁለት ቴምፕሬቸር መካከል ነው የሚሰራው። እና ምንድነው ኤፊሺየንሲውን እናያለን አሁን ቀጥሎ። ኤፊሺየንሲው ከፍተኛ ወይም ማክሲመም ኤፊሺየንሲ ሊሚት የሚያደርግልን በካርኖት ኤፊሺየንሲ፣ ከካርኖት ኤፊሺየንሲ የበለጠ ኤፊሺየንሲ ሌሎች ኢንጂኖች የላቸውም ማለት ነው። ካርኖትም አይዲያል ነው፣ ሪል አይደለም፣ ግን ወደሱ ለማስጠጋት ጥረት ይደረጋል ማለት ነው። ሌላው ኤፊሺየንሲ ኦፍ ሂት ኢንጂን። ኤፊሺየንሲ ማለት የአንድ ሂት ኢንጂን ብቃቱ ማለት ነው፣ ፐርፎርማንሱ ምን ያህል ነው የሚለውን። ስለዚህ ምን ያህል ብቁ ናቸው፣ ምን ያህል የተሰጠውን ነዳጅ ወደ ስራ ይቀይሩታል፣ ምን ያህል አያበክኑም የሚለውን ነገር ነው የምናይ ማለት ነው። ስለዚህ ኤፊሺየንሲ ማለት ዩዝፉል ወርክ፣ ያገኘነው ስራ ወርክ አውትፑት ሲካፈል ለቶታል ወርክ ኢንፑት ነው። የሰጠናቸው ነገር አለ፣ ያገኘነውን ለተሰጠናቸው ማካፈል ነው። በቃ ከሰጠናቸው ውስጥ ምን ያህሉን አወጡት፣ አውትፑት አገኘን የሚለውን ነው። ወይም the useful energy over energy input። ዩዝፉል ኢነርጂ ማለት የሜካኒካል ኢነርጂ የእንቅስቃሴ ነው እኛ የምንፈልገው። ኢንፑት ኢነርጂ የምንሰጣቸው ደግሞ ኬሚካል ኢነርጂ በፊውሉ ውስጥ ያለው ኢነርጂ ነው የምንሰጣቸው፣ ወይም ሂት ኢነርጂ ወደ ሂትም ስለሚቀየር እዛው ሂት ኢነርጂ እንሰጣቸዋለን። ከዛ የምናገኘው እኛ ዩዝፉል ኢነርጂ አለ። ስለዚህ ሁለቱን ስናካፍል ኤፊሺየንሲ እናገኛለን። ኢነርጂ ፍሮም ሆት ሶርስ ቀደም እንዳገኘ ነው ኢኳልስ ቱ ወርክ ደን ፕላስ ኢነርጂ ቱ ኮልድ ሲንክ ይሆናል። ወይም ቼንጅ ሂት ኢኳልስ ቱ ቼንጅ ወርክ ደን ይሆናል። በሂት ኢንጂን ጊዜ ሳይክሊክ ፕሮሰስ ስለሆነ ኢንተርናል ኤነርጂ ዜሮ ነው። ስለዚህ ቼንጅ ሂት ኢኳልስ ቱ ከወርክ ደን ጋር እኩል ይሆናል። ቼንጅ ሂት ደግሞ ማለት QH ማይነስ QC ነው። ነገር ግን QC ወደ ስናመጣው ፖዚቲቭ ይሆናል። ስለዚህ ወርክ ደን ለማስቀረት ወርክ ደን ማለት QH ማይነስ QC ይሆናል ማለት ነው። ስለዚህ ኤፊሺየንሲ ማለት ደግሞ ወርክ ደን ማይነስ QH ነው። በወርክ ደን ቦታ QH ማይነስ QCን ስተካ QH ማይነስ QC ኦቨር QH ይሆናል ማለት ነው።
ስለዚህ QH over QH 1 ይመጣል። QC over QH QC over QH። ስለዚህ ኤፊሽንሲያችን 1 ማይነስ ከአንድ ያነሰ ይሆናል ማለት ነው። ወይም ከመቶ ስናየው በመቶ ስናበዛው ከ100% ያነሰ ነው የሚሆነው። QC ማይነስ QH ይሆናል ማለት ነው። why can we not build a power station that is perfectly efficient? 100% efficient የሆነ እንትን ማንገነባው ለምንድን ነው ካል even if we remove all sorts of friction ብናስወግድ electrical resistance ብናስወግድ its efficiency would still be far or less than 100% due to second law. second law complete conversion of heat to work is not possible ብሎናል። possible አይደለም። ላይክ እዚህ ጋር ሁለተኛው ላይ እንደምናየው ማለት ሂት አለ ኮልድ ሪዘርቨሩን ሳይነካ ወደ ወርክ መቀየር አይችልም። ሰከንድ ሎውን የሚቃረን ነገር ስለሆነ ማለት ነው። ስለዚህ የተወሰነው ሂት ወደዚህ ገባ ማለት ሙሉ በሙሉ ወደ ስራ አልቀየር ነው ማለት ሎስ አለ ማለት ነው። ያጣነው ነገር አለ ማለት ነው። ስለዚህ ኤፊሺየንሲያችን መቶ ሊሆን አይችልም። ሙሉ ፊውሉ ወይም ነዳጁ ወደ ስራ ሊቀየርልን አይችልም ማለት ነው። ስለዚህ አንዳንዶች እንደውም አንዳንድ መኪናዎች ኢንጂናቸው በጣም ብዙ ነዳጅ የሚበሉ አሉ። አንዳንዶች ደግሞ በትንሹ የሚንቀሳቀሱ አሉ። ነገር ግን ሙሉ በሙሉ 100% ኤፊሺየንት የሆነ የለም ማለት ነው። ያው ሰከንድ ሎው ምንድነው? the complete conversion of energy from hot source to work is not possible ስለሚል ማለት ነው። instead some energy is transferred to colder body heat sink ይገባል። some energy ወደ heat sink ወደዚህኛው ስለሚገባ ያው ልክ እንደዚህ ተቀንሶ ግማሽ ወደ ሲንክ ስለሚገባ ማለት ነው። this place very strict limit on efficiency of heat engine ስለዚህ ኤፊሺየንሲያችን ሊሚት ያደርገዋል ማለት ነው። ስለዚህ ኤፊሺየንሲያችን 100 አይደርስም ካል ኤፊሺየንሲያችን 100 አይደርስም ካል ማክሲመም ኤፊሺየንሲው ምን ያህል ነው? አንድ ኢንጂን ሊደርስበት የሚችለው ማክሲመም ቴዎሬቲካል ኤፊሺየንሲ በቲዮሪ ደረጃ ያለ ኤፊሺየንሲ ምን ያህል ነው ካል greater temperature difference between hot source and cold sink the greater maximum efficiency። ስለዚህ ቴምፕሬቸር ዲፈረንስ በዚህ በሆቱና በቀዝቃዛው መካከል ትልቅ ቴምፕሬቸር ዲፈረንስ ካለ ምን ይኖራል ማለት ነው? ኤፊሺየንሲያችን ከፍተኛ ይሆናል ማለት ነው። በት ቴምፕሬቸሩን ብሎ መጨመርም አይቻልም። ምክንያቱም ማቴሪያሉ ይጎዳል። በጣም ሲጀመር ማቴሪያሉ ሊቀልጥ ይችላል፣ ብረቶች ሊቀልጥ ይችላሉ። ስለዚህ በጣም መጨመርም አይቻልም። ስለዚህ ኤፊሺየንሲያችን የተወሰነ ሊሚትድ የሆነ ነው ማለት ነው። but increasing the temperature of hot source cause significant problem in terms the material expansion of components side engine ይሆናል። ስለዚህ ማክሲመም ኤፊሺየንሲያችን ቅድም እንደነገርኳችሁ ካርኖት ሳይክል ማክሲመም ወይም ትልቅ ኤፊሺየንሲ ያለው ሳይክል ነው ብያቸዋለሁ። እና በሁለት እንትን ነው የሚሰራው እሱ በሁለት አይዞተርማል ፕሮሰስ ነው የሚሰራው ብያቸዋለሁ። ሂት የሚያስገባውና የሚያስወጣው አይዞተርማል ላይ ነው። ስለዚህ QC እና QH ያለ አይዞተርማል ላይ ነው። በአይዞተርማል ጊዜ ከሆነ ደግሞ ቴምፕሬቸር ምንድነው ማለት ነው? ኮንስታንት ነው። ቴምፕሬቸር ኮንስታንት ከሆነ ይህን ኤፊሺየንሲ 1 - QC over QH የሚለውን ስንወስድ የQC ቦታ አይዞተርማል ስለሆነ MC(T) ኮልድ የቀዝቃዛው ኦብጀክት ቴምፕሬቸር ይሆናል። እንደገና QH ደግሞ የሞቃታማው ኦብጀክት ቴምፕሬቸር ኮንስታንት ስለሆነ MC(TH) ይሆናል ማለት ነው። MC(TH) ስለዚህ MC ይጣፋና TC over TH ይሆናል ማለት ነው during ካርኖት ሳይክል። ስለዚህ ማክሲመሙ ይሄ ነው ማክሲመም ኤፊሺየንሲያችን። ስለዚህ ለሌሎች ኢንጂኖችም ማክሲመሙ ይሄ ነው ተብሎ ነው የሚሰደው። የካርኖት ኤፊሺየንሲ ይሄ ነው እና ይሄ ማክሲመም ሊሚታችን ነው የካርኖት ኤፊሺየንሲ ማለት ነው። 1 - TC over TH ማለት ነው። ማክሲመም ኤፊሺየንሲ ምንጊዜም ይሄ ነው። የማንኛውም ሂት ኢንጂን ኤፊሺየንሲ ከዚህ ሊበልጥ አይችልም። ሁለት ቴምፕሬቸር ቢሰጠን በዚህና በዚህ ማክሲመም ቴምፕሬቸሩ ይሄን ያለው ሚኒመም ቴምፕሬቸሩ ይሄን ያለው የሚሰሩበት ቴምፕሬቸራቸው ሲጨምሩ ኤክስፓንድ ማለት ኮምፕረስድ ሲደረግ ቴምፕሬቸሩ ሲጨምር ኤክስፓንድ ሲያደርግ ቴምፕሬቸሩ ሲቀንስ ያለው ቴምፕሬቸር ሁለት ቴምፕሬቸር ከተሰጠን ማክሲመም ሊሆን የሚችለው ኤፊሺየንሲ 1 - TC over TH አድርገን ማግኘት እንችላለን ማለት ነው። ኖ ዲዝል ኢንጂን ኢዝ ዲስ ኤፊሺየንት እና ዲዝል ኢንጂን ምናምን ይሄን ያህል ኤፊሺየንት የላቸውም። ካርኖት ሳይክል ነው ወይም ካርኖት ኢንጂን ነው እንደዚህ ሊኖር የሚችለው። ያም አይዲያ ያለው ሞር ኮመን ቫልዩ አራውንድ 30 ምናምን ነው ኤፊሺየንሲያቸው። ፔትሮል ኢንጂን ሀብ ኢቭን ሎወር ኤፊሺየንሲ ከዲዝል ያው ፔትሮል ይሻላል ግን
ኢቭን ሎወር ኤፊሽንሲ 30 40 ምናምን ቢደርሱ ነው። ስለዚህ ኤፊሽንሲያቸው ዝቅተኛ ነው ማለት ነው። አሁን ደግሞ ወደ ሪፍሪጅሬተር እና ሂት ፓምፕ እንምጣ። ሪፍሪጅሬተር እና ሂት ፓምፕ ደግሞ የሂት ኢንጂን ተቃራኒ ናቸው። እንዴት ነው የሚያደርጉ? ሂት ፓምፕ አር ዲቫይስ ዛት ኤክስትራክት ኤነርጂ ፍሮም ኮልደር ሪጅን ቱ ሆት ዋን። እነዚህ ደግሞ ኢነርጂ ነው ኤክስትራክት የሚያደርጉት ከቀዝቃዛ ወደ ሞቃት ነው። ቅድም ከሞቃታማ ወደ ቀዝቃዛው ነበረ ሂት እየሄደ ስራ ኤክስትራክት የምናደርግ። አሁን ደግሞ ስራ አይደለም፣ ስራ እያስገባን ኤነርጂ ነው የምናገኝ። ማቀዝቀዝ ነው ስራችን ደግሞ ከቀዝቃዛው ላይ ሂት እንዲወጣ ሪፍሪጅሬተር ወይም ፍሪጅ የምንለው ማለት ነው። ይህ ከቀዝቃዛው ነገር ላይ አሁንም ሂት እየወጣ ስራ እየሰራን ስራ እንሰራበታለን። በኤሌክትሪካል የሆነ ወርክ በመብራት ነው የሚሰሩት፣ እንሰጣቸዋለን። ያን ስራ ተጠቅመው ስራ እየሰራን ምንድነው የምናገኘው? ሂቱን ኤክስትራክት ማድረግ ሂት ማስወጣት ነው እንጂ ስራ እናገኝም። ተቃራኒ ናቸው ማለት ነው ከዛ ጋር ሪፍሪጅሬተር። ስለዚህ ካይንድ ኦፍ ሂት ፓምፕ ነው። ሂትን ነው ፓምፕ የሚያደርጉት። ሂትን ከትንሽዬ ቦታ ወደ ትልቅ ከቀዝቃዛው ቀዝቃዛ ነገር ካስቀመጥንበት ወደ ሞቃታማው ፍሎር እንዲወጣ ሂቱ ማድረግ ነው ማለት ነው። እንደምትመለከቱት አሮም እንደዚህ ተገልብጧል። ቅድም ሆተር ኦብጀክት አለ። ሆተሩ ከዛ ግማሹን ሂት ወደ ቀዝቃዛው ግማሹን ወደ ስራ ነበር የሚቀይረው። አሁን ግን ቀዝቃዛ ሂት ትንሽ ሂት እና ስራ በመስራት ወደ ሙቀትን ከዚህ ማስወጣት ነው ማለት ነው። ሙቀትን ወደ ሞቃታማው። ስለዚህ ቀዝቃዛ የምንለው እኛ ቀዝቃዛው ሪጅን ኮልደር ሪጅን የምንለው በሪፍሪጅሬተር ጊዜ ፍሪጅ ውስጥ ያሉ ነገሮች ቀዝቃዛ ነው፣ ፍሪጁ ውስጥ ያለው ሲስተም ማለት ነው። ከዛ ወለሉ ደግሞ ከፍሪጁ በስተጀርባ ያለው ነገር አብዛኛው ጊዜ ሞቃታማ ነው የሚሆነው። በፍሪጅ አካባቢ ስትሄዱ ይሞቃቸዋል። ውስጥ ያለው ነው ቀዝቃዛ የሚሆነው እንጂ ምክንያቱም ውስጥ ያለውን ሂት ወደ ውጭ ስለሚያስወጣው ማለት ነው። እና ስራ ደግሞ በኮምፕረሰር እናስገባለን፣ ኮምፕረስ ያደርግልናል። ስለዚህ በመብራት ማለት ነው፣ ወይም ኤሌክትሪካል ኤነርጂ በመስጠት። ስለዚህ የዛ ተቃራኒ ነው ማለት ነው። እንዴት ነው የሚሰራ የሚለውንስ እናያለን። እና እያልኳቸው ያለሁት ሂት ከቀዝቃዛው ወደ ሞቃታማው ነው የምናስተላልፍ። ነገር ግን ሰከንድ ሎ ምን ሆኗል? ስፖንታኒየስ ትራንስፈር ኦፍ ኤነርጂ ፍሮም ኮልደር በዲ ቱ ሆተር በዲ ኢዝ ኖት ፖሲብል፣ አይቻልም ብሎናል። ስለዚህ ስለማይቻል ምን መስራት አለበት? ስራ መስራት አለበት። ስራ ሲሰራ ግን ይቻላል። ወርክ ደን ኦን ዘ ሲስተም ደብል ኢን ኢዝ ኒድድ ቱ አሎ ኤነርጂ ቱ ፍሎ ፍሮም ኮልደር ሪጅን ቱ ሆተር ዋን። ስራ ስለምንሰራ ግን ይቻላል ማለት ነው። ስለዚህ ኢንቱ ሆተር ሪጅን ኢኳልስ ቱ ወርክ ኢንፑት ፕላስ ወርክ ምን ይሆናል? ኢነርጂ። ስለዚህ QH ኢኳልስ ቱ ወርክ ደን ፕላስ QC ይሆናል። ሃው ዱ ሪፍሪጅሬተርስ ወርክ ይላል። ስለዚህ ወደ እንትኑ ከመምጣታችን በፊት በቪዲዮ እንውስድ እንዴት ነው የሚሰራው የሚለውን ማለት ነው። በአኒሜሽን እንየው። ምንድነው የሚሆነው? በማንኛውም ኦብጀክት ዙሪያ ቀዝቃዛ ነገር ወይም ለምሳሌ ይሄኛው ነገር አለ። በዚህ ውስጥ ቀዝቃዛ ነገር ፍሎ ስናደርግ የኢንጂን ሂት ይዘውት ነው የሚሄዱ፣ ቀዝቃዛውን ነገር ማለት ነው። ያቀዘቅዙታል። ከዚህ ቀዝቃዛ ነገር በአካባቢያችን ሲያልፍ ከዚህ ሂቱን እያስወጣ ወይም ይዘው ይሄዳሉ ማለት ነው። ነገር ግን በዚህ ጊዜ ይሄ ውሃ የሚቀየር ካልሆነ በየጊዜው የሚቀየር ከሆነ አንዴ ከሞቀ በኋላ ሁለተኛ ምን ሊልልን አይችልም፣ ሊያቀዘቅዝልን አይችልም ማለት ነው። ሁለተኛ ሊያቀዘቅዝልን አይችልም። ነገር ግን ሪፍሪጅሬተር ግን በየጊዜው ውሃውን ቀዝቃዛ ሞቃት የነበረውን እንደዚህ ሂት ሲያገኝ ይሞቃል፣ መልሶ ደግሞ እንዲቀዘቅዝ የሚያደርግ ሲስተም ስላለው ነው ማለት ነው። በየጊዜው ዝም ብለን አስቀምጠን የሚያቀዘቅዝልን እንጂ አሁን ይሄ ዝም ብለን ውሃውን ሰርኩሌት ብናደርገው የተወሰነ ጊዜ ሂቱን ከዚህ ካገኘ በኋላ ይሞቃል። ከሞቀ በኋላ መልሶ ሂት ሊመጥልን አብዞርብ ሊያደርግልን አይችልም። እንደውም በጣም ሞቃታማ ከሆነ እሱ ወደ ፍራፍሬው ሊያስገባልን ይችላል ማለት ነው። ስለዚህ ሪፍሪጅሬተር ግን መጀመሪያ ቀዝቃዛው በምናስቀምጠው እቃ አካባቢ እንዲፈስ ፍሎ እንዲያደርግ ያደርጋል። ከምናስቀምጠው እቃ ካራቀ በኋላ ደግሞ ያን የቀዘቀዘ ነገር ይሞቃል።
ማለት ሂት ሲያገኙ ይሞቃሉ። ከሞቁ በኋላ መልሶ ቀዝቅዘው እንዲመለሱ ያደርጋል ምናምን እንደዚህ እያደረገ የሚሰራ ሲስተም ነው ማለት ነው። ስለዚህ እንየው እስኪ እንደዚህ አይነት ዋየር ወይም ፍሉዱ የሚፈስበት ነገር እንደዚህ አይነት ነገር አለ። ይሄ በጀርባው ሂቱ የሚወጣበት ነው። ይሄኛው ደግሞ ወለሉ ላይ ያለው እንትን የምናስቀምጥበት ነው። ስለዚህ መጀመሪያ ምንድነው የሚደረገው? ከፍተኛ ፕሬሸር ያለው ከፍተኛ እዚህ ፍሪጅ ውስጥ ስንገባ እንደዚህ አይነት ነገር አለ። ይሄ ኤክስፓንሽን ቫልቭ ትባላለች ወይም ትሮትሊንግ ቫልቭ ትባላለች። ይሄ ምንድነው የምታደርገው? በፍሪጅ ውስጥ ፍሉድ ነው ያለው፣ ፈሳሽ ፍሉድ ነው ያለው። ያ ነው ሂቱን የሚያስወጣልን። ስለዚህ ይሄ ከፍተኛ ፕሬሸር ያለው ፍሉድ ነው እዚህ ጋር እቺ ቫልቭ ኤክስፓንሽን ቫልቭ ውስጥ የሚገባልን ከፍተኛ ፕሬሸር ያለው ሊኩዊድ ይገባል። ይሄ ሲገባ በዚህ ውስጥ ሲንቀሳቀስ ፕሬሸሩ እየቀነሰ ይመጣል። ፕሬሸሩም ይቀንሳል፣ ቴምፕሬቸሩም ይቀንሳል ማለት ነው። ይሄን እንደዚህ ሲዞር ማለት ነው ኤክስፓንድ ያደርጋል። ስለዚህ ፕሬሸሩም ቴምፕሬቸሩም ይቀንስልናል ማለት ነው። በጣም ካፕላሪቲ ወይም ካፕላሪቲው ትባላለች። ፕሬሸሩ ስለሚጨምር ኢቫፖሬት ያደርጋል። ኢቫፖሬት ለማድረግ ሂት ስለሚያስፈልገን ሂቱን ስለተጠቀምነው ኢቫፖሬት ለማድረግ እንደዚህ ሲመጣ ቴምፕሬቸሩ ይቀንሳል ማለት ነው። ቴምፕሬቸራችን ይቀንሳል። ስለዚህ የፍሉድ እዚህ ከደረሰ መጀመሪያ 45 ነበር ቴምፕሬቸሩ፣ እዚህ -20 አካባቢ ደረሰ። ከቀዘቀዘ በኋላ ወደ እቃዎች ነው የሚሄደው፣ ወደ አስቀምጥናቸው እቃዎች። ስለዚህ በጣም ቀዝቅዟል። ከነዛ ሂት አብዞርብ እያደረገ እየመጠጠ ይሄዳል። እዚህ ጋር ምንድነው እዚህ ጋር ኤክስፓንሽን ቫልቭ ላይ እንደነበረ ፕሬሸሩን በጣም ቀንሶታል። ፕሬሸሩን ሲቀንሰው ምንድነው የሚፈጠረው? ቴምፕሬቸሩም ቀንሷል። ፕሬሸሩ በጣም ቀነሰ ማለት ኢቫፖሬት ለማድረግ ፍሉዱ ይቻኩላል። ፕሬሸር ከሌለ ጫና ካላደረገበት ኢቫፖሬት ያደርጋል፣ ቴምፕሬቸሩም ትንሽ ስለሆነ። ስለዚህ በዚህ ውስጥም ሲሄድ በዚህ ቱቦ ውስጥም ሲሄድ ምግቦች ያስቀምጥናቸው ምግቦችን እቃዎችን ለማቀዝቀዝ ሲሄድ ኢቫፖሬት እያደረገ ነው። አሁንም ምን እያደረገ? ኢቫፖሬት እያደረገ ቀዝቃዛ ነው። ፕሬሸሩ በጣም ትንሽ ስለሆነ ቀዝቃዛ ቢሆንም ኢቫፖሬት ያደርጋል። ያው ይታወቃል፣ ነገሮች ኢቫፖሬት የሚያደርጉ ሙቀት ሲያገኙ ነው ወይም በጣም ትልቅ ሙቀት ሲሆን ነው። ነገር ግን ፕሬሸሩ በጣም ትንሽ ከሆነ ፕሬሸር ከሌለ ግን በጣም ባይሞቁም በትንሽ ነገር ኢቫፖሬት ያደርጋሉ። ኢቫፖሬሽን ደግሞ ፌዝ ቼንጅ ስለሆነ ኢነርጂ ያስፈልገዋል። ስለዚህ አሁንም ኢቫፖሬት እያደረጉ ነው። ኢቫፖሬት ማድረግ ጀምረዋል። ኢቫፖሬት እያደረጉ ነው። ኢቫፖሬሽን ነው በቃ ሂት አብዞርብ የሚያደርጉት። ኢቫፖሬት ሲያደርጉ ፌዝ ቼንጅ ለማድረግ ከሊኩድ ወደ ጋዝ ኢቫፖሬት ለማድረግ ኤነርጂ ስለሚያስፈልጋቸው ከአካባቢው ካለው እዛ ካስቀመጥናቸው እቃዎች ሂት አብዞርብ ያደርጋሉ፣ ይወስዳሉ። ኮምፕሌትሊ ይሄን ዞረው ሲጨርሱ በተቀመጡ እቃዎች ዞረው ሲጨርሱ ኮምፕሌትሊ ፒውር ቫፐር ይሆናሉ፣ በጋዝ መልኩ ይሆናሉ ማለት ነው። ስለዚህ ጋዝ ከሆኑ ደግሞ ሁለተኛ ተመልሰው ሊኩድ ሆነው መጥተው ደግሞ ኢቫፖሬት ሲያደርጉ ሂት አብዞርብ እንዲያደርጉልን መልሰው ደግሞ ወደ ሊኩድ መቀየር አለባቸው። ስለዚህ ኮምፕረሰር አለ እዚህ ጋር ጥቁር የመሰለው ነገር ኮምፕረሰር ነው። ተመልሰው ኮምፕረሰር ውስጥ ይገባሉ። ይሄ ኮምፕረሰር ኮምፕረስ ሲያደርግ ፕሬሸሩን ይጨምርልናል። ይኸው 0.6 ባር ነበር ወደ 8 ባር አደረሰው። ፕሬሸሩን ጨመረው። ፕሬሸሩ ሲጨምረው ቴምፕሬቸሩም ይጨምራል አብሮ። ከ-20 ወደ 90 አደረሰ። መጀመሪያ ቫፐር ነበረ፣ ከዛ ከፍተኛ ፕሬሸሩን ጨመር ነው በኮምፕረሰሩ። ይሄ ጥቁሩ ነገር ኮምፕረሰር ነው። በኮምፕረሰሩ ፕሬሸሩ እንዲጨምር ስናደርገው ፕሬሸሩ የጨመረ ቫፐር ይሆናል። ያ ፕሬሸሩ የጨመረ ቫፐር ጀርባው ከፍሪጁ ጀርባ ያለው ዋየሮች አሉ ወይም የሚፈስበት እንትን አለ። በዛ ሲሄድ ኮንደንስ ለማድረግ ነው የሚሄደው። መጀመሪያ ቫፐር ነበር፣ ፕሬሸሩን በጣም ስለጨመር ነው። ፕሬሸሩ ሲጨምር ደግሞ ኮንደንሴሽን ይፈጠራል። ኮንደንስ ማለት ከጋዝ ወደ ሊኩድ ደግሞ ሂት ይወጣል።
ፌዝ ቼንጅ ስለሆነ ማለት ነው። ከትልቁ ፌዝ ወደ ከቫፐር ወደ ሊኩድ ሲቀየር ሂት ይወጣል። ስለዚህ እዚህ አካባቢ በስተውጭ በኩል ናቸው እነዚህ ዋየሮች ያሉት ዋየር ሳይሆኑ ቱቦዎች ነገሮች ናቸው፣ ቱቦ ነገር ናቸው። ስለዚህ በዚህ ሲያልፍ ሂቱን ወደ ሰራውንዲንግ ያስወጣዋል ማለት ነው። ስለዚህ እዚህ ጋር ኮምፕረስ አድርገን ምን ብለነው ነበረ? መጀመሪያም ሂት እያገኘ ኢቫፖሬት አድርጎ ከዛ ኮምፕረስ አድርገን ቴምፕሬቸሩን እና እንትኑን ጨምረነው ነበረ ፕሬሸሩን። ከዛ የጨመርነውን ቴምፕሬቸር አስወጣው። ሲያስወጣው መልሶ ወደ መቀዝቀዝ ነገር ይሄዳል ማለት ነው። አሁን ሂት ሪጀክትድ እየሆነ ነው በዚህ እየተሽከረከረ ማለት ፍሉዱ በዚህ እየተንቀሳቀሰ ዜን ምን ሆኗል? ኮንደንስ አድርገነዋል አይደለ? ኮንደንስ ካደረግነው ፕሬሸር ሃይ ፕሬሸር ይሆናል። ፕሬሸር እዚህ ጋር ኮምፕሬሰር ጋር ስለሰጠነው ሃይ ፕሬሸር ይሆናል። ነገር ግን ኮንደንስ ስላደረግነው ደግሞ ከቫፐር ወደ ምን ተቀይሯል? ወደ ሊኩድ። ስለዚህ እዚህ ጋር ሃይ ፕሬሸር ሊኩድ ተመልሰን መጣን። ይሄን ሃይ ፕሬሸር ሊኩድ ደግሞ ሎው ምን ያደርገዋል? ፕሬሸሩን ይቀንሰውና ወደ ለኢቫፖሬሽን እንዲዘጋጅ ያደርገዋል። ዜን እቃው አስቀምጥነው ጋር ሲሄድ ኢቫፖሬት እያደረገ ሂት አብዞርብ ያደርግልናል ማለት ነው። 8 ባር ነበር። እዚህ ጋር ሲደርስ ፕሬሸሩም ቴምፕሬቸሩም እንትን ይላል ማለት ነው። ስለዚህ አጠቃላይ ሳይክሉ ይሄን ይመስላል። ወይም መጽሐፋችን ላይ ያለው በዚህ መልኩ ነው ያስቀመጠላችሁ። እዚህ ጋር ምን አለ? ኤክስፓንሽን ቫልቭ ወይም ካፒላሪ ቲዩብ ያላት፣ እዚህ ጋር ኮምፕረሰሩ አለ፣ እዚህ ጋር እቃ የምናስቀምጥበት አካባቢ ነው። እዚህ ጋር ደግሞ ወደ ውጭ ሂት የሚወጣበት አካባቢ ነው ማለት ነው። እና እንዴት እንደሚሰራ እያየ ነው እንሂድ። Inside fridge there is a network of pipe containing special fluid. This fluid transfer thermal energy from inside the fridge the cold region to surrounding other region. Special fluid አለ። ያ fluid ሂት ትራንስፈር ያደርጋል ከቀዝቃዛ ወደ ሞቃታማው ማለት ነው። Starting at the top left the liquid pass through ኤክስፓንሽን ማለት እዚህ ጋር ኤክስፓንሽን ቫልቭ አለች። እቺ ኤክስፓንሽን ቫልቭ ምንድነው የምታደርገው? ፕሬሸሩን ነው የምትቀንሰው። ፕሬሸሩ ሲቀነስ ይሄኛው ኤክስፓንሽን ቫልቭ ሊኩዊድ ኤክስፓንድ ቢካም ጋዝ ወደ ጋዝነት ይቀየራል እና ስቲል ኢቫፖሬት እያደረገ ነው የሚሄደው ማለት ነው። እዚህ ጋር አካባቢ ስለሆነ ኢቫፖሬት እያደረገ ኢቫፖሬት ሲያደርግ ኤነርጂ ስለሚያስፈልገው ከእቃዎቹ አብዞርብ ያደርጋል ማለት ነው። pass through expansion valve. This is specially designed to force the liquid to change state into gas and expand ወደ ጋዝ እንዲቀየር ታደርገዋለች። The gas then pumped around the system through inside of the fridge. Thermal energy flow from inside of the fridge into the gas ይገባል። ምክንያቱም ጋዙ ኢቫፖሬት እያደረገ ስለሆነ እና ኤነርጂ ኢቫፖሬት ለማድረግ ኤነርጂ ስለሚያስፈልግ this result in temperature inside the fridge falling አብዞርብ ስለሚያደርገው ቴምፕሬቸር እንዲቀንስ ያደርጋል። This does not break second law as gas is so much colder than inside the fridge. Second law አይጣረርም። ምክንያቱም ከቀዝቃዛ ስቲል አሁንም ከሞቃታማ ወደ ቀዝቃዛ ነው ፍሎ የሚያደርገው። ምክንያቱም ፍሉዱን ፍሪጅ ውስጥ ካሉ እቃዎች በጣም እንዲቀዘቅዝ በኤክስፓንሽን ቫልቭ አማካኝነት በጣም እንዲቀዘቅዝ ስላደረግ ነው ሪላቲቭሊ ፍሪጅ ውስጥ ያሉ እቃዎች የሞቁ ናቸው ከፍሉዱ ማለት ነው። ስለዚህ ከሞቃታማ ወደ ቀዝቃዛ ነው። አሁንም ሰከንድ ሎውን አይጥስም ማለት ነው። ወርክ ኢዝ ዘን ደን ኦን ዘ ጋዝ። ከዛ ወርክ የሚሰራው የት ጋር ነው? እዚህ ጋር ኮምፕረሱ ነው። ኦን ዘ ጋዝ ኢን ኦርደር ቱ ኮምፕረስ መጀመሪያ በጣም ቀዝቅዟል። ከዚህ ሂት አብዞርብ ሲያደርግ ደግሞ ይሞቃል። ስለዚህ ወይም ቫፐር ነበረ። ዞሮ ዞሮ ስራውን የሚሰራው ከሊኩድ ወደ ቫፐር ሲቀየር ሂት ስለሚያስፈልገው ያን ሂት አብዞርብ ለማድረግ ነው ከሊኩድ ወደ ቫፐር። ስለዚህ በየጊዜው ከሊኩድ ወደ ቫፐር መቀየር አለባቸው። ስለዚህ ከቫፐር ደግሞ መልሰን ወደ ሊኩድ ለመቀየር ኮምፕረሰር ያስፈልገናል ማለት ነው። Work is then done on the gas in order to compress it, turn it back into liquid. This work put into the system work የምናስገባው እዚህ ጋር ነው። This causes increase in temperature in the fluid. ቴምፕሬቸሩ ይጨምራል። ቴምፕሬቸሩና ፕሬሸሩ ሲጨምር ኮንደንስ ያደርጋል። ኮንደንስ ሲያደርግ ሂቱ እየወጣ ይሄዳል። ፕሬሸሩ ሲጨምርበት ጋዝ የነበረው ወደ ሊኩዊድ መቀየር ይፈልጋል። ምክንያቱም ፕሬሸሩ እየጨመረበት ስለሆነ
ስለዚህ ዘኔ ሂት ይወጣል። ሂት ወደ ሰራውንዲንጉ ይለቀቃል ማለት ነው። ስለዚህ ከዚህ ዞት የመጣውን ሂት በዚህ አድርጎ እዚህ አካባቢ ሲሆን ያራግፋል። ከዛ እዚህ ጋር ቀዝቅዞ ይገባል። እንደዚህ ያደረገ ሂት ያመላልሳል ማለት ነው። The fluid that pass through face of pipe on back of fridge as it's now hotter than the surrounding, so thermal energy is transferred to room ይሆናል ማለት ነው። ቲንክ አባውት ዚስ ይላችኋል መጽሐፋችሁ ላይ እና የሆነ ቲንክ እንድታደርጉ ቲንኪንግ የሆነ ጥያቄ ሰጥቷቸዋል። ምንድነው የሚላቸው? What would happen to the temperature of room if a refrigerator was left running with door open? የፍሪጃችሁ በር ተከፍቶ ቢከፈት የሩሙ ቴምፕሬቸር ምን ይሆናል ነው የሚላቸው። አክቹአሊ ፍሪጅ የሩሙን ቴምፕሬቸር እንዲጨምር ነው የሚያደርገው። ከውስጥ እያስወጣ ወደ ውጭ ነው የሚለቀው። ቢከፈትስ ምንድነው የሚሆነው ነው የሚለው። ቢከፈትም ተመሳሳይ ነው የሚሆነው። ሩሙ ጌት ዋርመር፣ ሩሙ ይሞቃል። እንዴት ነው የሚሞቀው? ከፍሪጅ ውስጥ እያስወጣ ወደ አካባቢው ይለቃል። ከዛ ፍሪጅ ውስጥ ደግሞ ፍሪጁ ክፍት ስለሆነ የሩሙን ኤር መልሶ ወደ ፍሪጁ ይገባል። አሁን ከዛ ደግሞ ከፍሪጅ ደግሞ ያስወጣዋል። ከወጣ በኋላ ደግሞ ክፍት ስለሆነ ተመልሶ ይገባል። እንደዚህ ያለ መመላለስ ነው የሚሆነው። ነገር ግን ሩሙ እንዴት ሊጨምር ይችላል ካላችሁ ኢንጂን አለ እንትን ይሄ ኮምፕረሰር ስላለ በኮምፕረሰሩ ምክንያት ሂት ይወጣል ማለት ነው፣ ወይም ሂት እንዲጨምር ያደርጋል እንጂ በሩ ክፍት ከሆነ በፍሪጁና በእንትኑ መካከል መመላለስ አይነት ነገር ስለሚሆን ኔት ኢፌክት አይኖረውም። ነገር ግን ከዲቫይሱ ይገኛል። refrigerator as a device transfer heat from inside the box to surrounding. The room around the refrigerator is warmed as it receives heat removed from inside the box. If you leave the door open ከተዋችሁት ግን heat is merely recycled from the room to the refrigerator. recycled ነው የሚሆነው back into the room. Net room temperature increase would result from ከየት ነው? ከሂት ኦፍ ሞተር that constantly running to move energy around circle. ፓምፕ አለ፣ ኮምፕረሰር አለ። ከነሱ ምን ይሆናል? ሂት ይገኛሉ ማለት ነው። እና ሰራውንዲንጉ ወይም ቤቱ እንዲሞቅ ያደርጋል ክፍት ከተው ነው ማለት ነው። ባንተውም ግን ያው ፍሪጅ ምን ያደርጋል? ክፍት ባይሆንም ያሞቃል ቤት። other example of heat pump። ስለዚህ አንድ ኤግዛምፕል ሬፍሪጀሬተርን አይተናል። ሌላው ሂት ፓምፕ ኤር ኮንዲሽነር አለ። ኤር ኮንዲሽነር ማለት የቤታችንን ኤር በሆነ ቴምፕሬቸር ሬንጅ ውስጥ ማስቀመጥ ኮንዲሽን የሚያደርግ ማለት ነው። ኤር ኮንዲሽነር እና ፍሪዘር ማቀዝቀዣ። ኤር ኮንዲሽነር የቤታችንን ነው አጠቃላይ የቤቱን። ፍሪጅ ግን ፍሪጇ ውስጥ ያለች ትንሽ ነገር ነው የሚያቀዘቅን። አዜ ሆል ኤር ኮንዲሽነር የቤቱን ሊሆን ይችላል። ስለዚህ እነዚህም ሂት ፓምፕ ናቸው። ከቀዝቃዛ ወደ ሞቃታማ እንዲሄድ የሚያደርጉ ነገሮች ናቸው ማለት ነው። አክቲቪቲ 1.9 ምን ይለናል? ስለ ሬፍሪጀሬተር ነው። ስኬች ይላል። ሲምፕል ፒቪ ዲያግራም ፎር ሬፍሪጀሬተር ሌቨሊንግ ኢች ሴክሽን ኤቭሪ ሳይክል in that energy being transferred from colder region to hotter region. The food stay cold despite heat leaking in from the surrounding and most often when you open the door. ፒቪ ዲያግራም ሳሉ ነው የሚላችሁ ሬፍሪጀሬተር እና ሲምፕል ፒቪ ዲያግራም ነው የሚላችሁ። ዝም ብሎ አራት ማዕዘን የሆነ ፒቪ ዲያግራም መሳል ትችላላችሁ። ምክንያቱም ሬፍሪጀሬተሮች ብዙ አይነት ናቸው ያሉ እና እያንዳንዳቸው የራሳቸው ፒቪ ዲያግራም አላቸው እና የዚህኛውን አይነት ሬፍሪጀሬተር አይደለም የተባለው። ዝም ብሎ መጀመሪያ ላይ እንዳየነው አራት ፕሮሰሶችን ኮምባይን አድርገን አንድ ሂት ኢንጂን እንዳየነው አይነት ነገር ዝም ብላችሁ ስኬች አድርጉ ነው የሚለን ስራችን። there are different types of refrigerator like ideal reverse carnot refrigerator cycle. ሪቨርስ ያልንበት ምክንያት ካርኖት ለሂት ኢንጂን ነው። ነገር ግን ሪፍሪጀሬሽን ላይ ሲሆን ሪቨርስ ይሆናል ማለት ነው። ሪቨርስ ይሆናል። ቫፐር ኮምፕሬሽን ሪፍሪጀሬሽን ሳይክል፣ ቫፐር አብዞርቤሽን ሪፍሪጀሬሽን ሳይክል ምናምን የተባሉ ነገሮች አሉ ማለት ነው እና የየራሳቸው ወደፊት ላይ ሲደርሱ ትማሩታላችሁ። የራሳቸውን የሆነ ምን አላቸው ማለት ነው
ፒቪ ዲያግራም አላቸው እና የትኛው እንደሆነ አልጠየቅም። ዝም ብላችሁ እንትን በሉ ያለን። አንድ ምሳሌ ለምሳሌ የትኛው ሊሆን ይችላል? ይሄኛው ለምሳሌ ሪቨርስ ካርኖት ሪፍሪጀሬሽን ሳይክል ሊሆን ይችላል። ሪፍሪጀሬሽን ሳይክል ባለፈ ሪፍሪጀሬሽን እንትን ካርኖት በሁለት ቴምፕሬቸር ሁለት አይዞተርማል እና ሁለት አዲያቤቲክ ፕሮሰስ ወችን የያዘ ነው ብያቸዋለሁ። ነገር ግን ይሄኛው ሪቨርስ ካርኖት የሚለየው ዳይሬክሽኑ ነው። ቀደም ሂት ኢንጂን ላይ የነበረው ዳይሬክሽን ወደዚህ ነበረ እንደዚህ። አሁን ግን ወደዚህ ነው የሚሆነው፣ እንደዚህ ነው የሚሆነው ሪቨርስ ስለሆነ ማለት ነው። እና ሂት ኢንጂን ላይ ሂት እዚህ ጋር ይገባል ከፍተኛ ቴምፕሬቸር ላይ፣ እዚህ ቀዝቃዛ ላይ ደግሞ ይወጣ ነበረ። እዚህ ጋር ደግሞ በተቃራኒ ሂት እዚህ ጋር ቀዝቃዛ ሂት እናስገባለን፣ እዚህ ጋር ትልቅ ሂት እናስወጣለን ማለት ነው። እና እንዴት ነው የሚሰራው ካል አራት ሜን ፓርት አሉ ሪፍሪጀሬተር ላይ እና እነሱን በፒቪ ዲያግራም ስናስቀምጣቸው እንደዚህ ይሆናሉ። ኤቫፖሬተር ማለት እዚህ ጋር እቃውን የምናስቀምጠው እቃው እዚህ አካባቢ ነው የሚቀመጠው። ምክንያቱም በፒቪ ዲያግራም ስናስቀምጠው ፕሬሸራቸው እና ቴምፕሬቸራቸው ዝቅተኛ ስለሆነ እዚህ አካባቢ ነው የሚቀመጡ። ኤቫፖሬተር ኢቫፖሬት ሲያደርግ ነው አይደለ? ፍሉድ ኢቫፖሬት ሲያደርግ ነው ከእቃችን ላይ ኪውኤል የሆነ ሂት አብዞርብ የሚያደርግልን ይሄ ፍሉድ። ስለዚህ እዚህ ጋር ኢቫፖሬተር አለ። ከኢቫፖሬተር እንደወጣ የት ነው የሚሄደው? ይሄ ኢቫፖሬተር በቫፐር መልክ ያለው ኮምፕረስ መደረግ አለበት። ኮምፕረስ ሲደረግ ፕሬሸሩ ይሄው የኛው ፒቪ ዲያግራም ስለሆነ በዚህ ወደ ላይ ፒ ነው። ስለዚህ ፕሬሸሩ ይጨምራል። ፕሬሸሩን ኮምፕረስ ስለሚያደርገው ፕሬሸሩን ይጨምረውና ፕሬሸሩ ትልቅ የሆነ ሊኩዊድ ይሆናል ማለት ነው። እዚህ ጋር ሊኩዊድ ይሆናል። ዜን ይሄ ሊኩዊድ ወደ ምን መቀየር አለበት? ሶሪ እዚህ ጋር ምንድነው የሚሆነው? ኢቫፖሬተር ቫፐር ነው አይደለ? ከዛ የኮምፕረሰሩ ፕሬሸሩን ብቻ ነው የሚጨምረው። ፕሬሸሩን ጨምሮት ስለዚህ ከፍተኛ ፕሬሸር ያለው ምን ይሆናል? ቫፐር ይሆናል። አሁንም ስቲል ቫፐር ነው እዚህ ድረስ። ከቫፐር በኋላ ኮንደንሰር ማለት ከፍሪጁ ጀርባ ያለው ሂት የሚያስወጣው ነገር ነው። ያ ኮንደንሰር ማለት ቫፐሩን ወደ ሊኩዊድ የሚቀይርልን። ወደ ሊኩዊድ ሲቀየር ሂት ይወጣል። ሂት ወደ ሰራውንዲንጉ ይወጣል ማለት ነው። ስለዚህ ሞቃታማው ሪጅን ጀርባው የፍሪጁ ጀርባ እዚህ ጋር ከፍተኛ ፕሬሸር ላይ እና ቴምፕሬቸር ላይ ያስቀምጥ ነው ማለት ነው። ከዛ የትሮትሊንግ ቫልቭ ያልናት ወይም ኤክስፓንሽን ቫልቭ ያልናት አጠቃላይ ሳይክሉን ስንሰራው እንደዚህ አይነት ሳይክል ነው የሚሆነው። ስለዚህ ያቺ ያለች ኮንደንስ ከሆነ በኋላ ወደ ሊኩዊድ ከተቀየረ በኋላ ይሄ ሊኩዊድ ስቲል ሃይ ፕሬሸር ነው። ሃይ ፕሬሸሩ በኮምፕረሰሩ እዚህ ጋር ዋንስ እንደተጨመረ ነው እና እዚህ ጋር ከፍተኛ ፕሬሸር ነው ያለው። ስለዚህ እቺ ኤክስፓንሽን ቫልቭ ፕሬሸሩን እና ቴምፕሬቸሩን ነው በጣም የምትቀንሰው። ፕሬሸር እና ቴምፕሬቸሩን በጣም ትቀንሰዋለች። ፕሬሸር እና ቴምፕሬቸሩን ከቀነሰች በኋላ ይሄ ፍሉድ ፕሬሸሩ በጣም ስለተቀነሰ ኢቫፖሬት ማድረግ ይጀምራል። ኢቫፖሬት ሲያደርግ ከእቃው ላይ ሂት መውሰድ ይጀምራል ማለት ነው። ስለዚህ እንደዚህ ያደረገ ስራ እዚህ ጋር የሚገባው እንደዚህ እያደረገ ሂት ማስወጣቱን ከዚህ ወደዚህ ሂት ማስወጣቱን ይቀጥላል ማለት ነው። እና በእንትን ዲያግራም ይሄ እቃዎቹን እንዳለ ኮምፕረሰር ኢቫፖሬተር አስቀምጠን ነው ፒቪ ዲያግራሙ። ይሄኛው ግን በፕሮሰስ እንትን ስንለው እንደዚህ አይነት ዲያግራም ሊኖራቸው ይችላል። እንደዚህም አይነት ያላቸው ሪፍሪጀሬተሮች አሉ ማለት ነው። እንዲሁ ዝም ብላችሁ አራት ማዕዘን የሆነም አይዞባሪክ እና አይዞኮሪክ አድርጋችሁ ሰርታችሁ አሮ ያው ልክ እንደዚህ ወደዚህ ነው የሚሆነው። ከቅድሙ በተቃራኒ ቀደም ወደዚህ እንደዚህ ነበረ፣ አሁን ግን ወደዚህ እንደዚህ ነው ማለት ነው። ቀደም እንደዚህ ነበረ። ከሱ በተቃራኒ አድርጋችሁ መስራት ነው ማለት ነው። ያው ዝም ብሎ ለማሳየት ጀስቲፋይ ለማድረግ። የዛሬ የነበረ ሌክቸር ይህን ይመስል ነበረ እና ቻፕተር ዋንን ሌክቸሩን ጨርሰናል። ከዚህ በኋላ ሪቪኬሽን እና ኢንድ ኢኩዌሽን የሚቀረን። ቻፕተር ዋን በጣም ብዙ ነበረ፣ ኮንሰፕቱም ሰፋ ያለ ስለሆነ ብዙ ይዞናል። ስለዚህ ቻፕተር ቱን በሚቀጥለው ፈጠን አድርገን በቶሎ ለመጨረስ ጥረት እናደርጋለን። ስለተከታተላችሁን በጣም እናመሰግናለን። ሰብስክራይብ እንዲሁም ሼር በማድረግ እንድትተባበሩን እንላለን። እናመሰግናለን።